ጥቋቁር ነጠብጣቦች ወይንም ምልክቶች በፊቶት ላይ እየወጣ ተቸግረዋል? አይጨነቁ። ማዶስ ምንም አይነት ጉዳትን ሳያስከትል እነኚህን ጥቋቁር ምልክቶች በቀላሉ በማጥፋት የችግሮት መፍትሄ ይሆናል። የማዶስን የፊት ቅባትና ሳሙና በመጠቀም ባጭር ጊዜ ውስጥ 73% የቆዳ መጠንከርንና የተሻለ የቆዳ ይዞታን ያገኛሉ። ጥራቱን በተመለከተ ምንም አይጨነቁ። በውስጡ የተካተቱት ንጥረ ነገሮች ሁሉንም የአውሮፓ ሬጉሌሽን ያሟላ ሲሆን ለማንኛውም አይነት የቆዳ ጉዳቶች አይጋለጡም። የማዶስን የፊት ክሬም በእነዚህ ሀገሮች ያገኙታል። አሊያም ለበለጠ መረጃ በዚህ ስልክ ይደውሉ። ማዶስ እንዴት የለለይ ነው? እስቲ ዝም በይ ስቲቭ። እኔ በዚህ ጧት የሚደወለው እኮ የኤርትራ ፕሬዝዳንት ድንገት ተን ብሏቸው የግብጽ ቀዳማዊት በቤት ውሃ ቀብሏቸው ለማለት ይሆናል እኮ። መቼም ደና ነገር የሚያወራ ሰው የለም። እስቲ ኡፍ ሳይየን የሞጥማጣ እንደዚህ ዝም በይ አንተ እንዴ። ምን ነው ፍርዬ? ምን ነው? ወይ ምን ነው ሜጋባይት ከመሰጭ ነው? ለሚደውሉ ሰዎች እንደው ባግባው ምን የሚደውሉበትን ሰዓት ብሰጭ ምን ነው? ወይ አንተ ናንዲ። አቤት አደጋ። ስልክ አንድ ጊዜ ብቻ ነው መደወል ያለብኝ። እኔም አሁን ይህንን ለቴሌዎች ምክር ቤት ጣል አድርጌላችሁ ነበር። አይሰሙም። መቼ ይሰማል? ምን ልታዘዝ አለቃ? ሰዎቹ ገብተዋል። አይቺ ውለታ ቢስ ሱዳን፣ አይቺ ውለታ ቢስ ሱዳን። ስደተኞቿን አምጥታጫነችብን። ጆርጅ፣ ሁሉንም ነገር በጥንቃቄ አድርገው። ገንዘብ አላቸው። ለአገልግሎት ጥቅም ያለ ክፍያ ጠይቅ እና ከዛሬ ጀምሮ አዲሱ ስልክን መጠቀም ጀምር። በየ
ሰዓቱ ሪፖርት ፈልጋለሁ። እሺ አለቃ። ጊዜው ደርሷል። ሰሜን ተናግረኛለሁ። እሺ ኤርሚያስ። ኤርሚያስ ትክክል ነው አላችሁ። ይደብሽ ደራ መጣችሁ። እሺ እስቲ ጋሰን። ከስንት ጊዜ በኋላ ከስራ ግርግር ነፃ የሆነ አየር እየማኩልሽ ነው። ያ አይ ነው ትንሽ ወጣ ያለ ሐሳብ እንደሆነ አቀለኝ። ኤርሚ ወጣ ብሏል። እንግዲህ ሃኒሙናችንን አው እንዴ ምን ነካሽ? እሱማ ግዴታ ከሀገር ውጪ ነው የሚሆነው። አላኔም ሰማ ተኬቴን እዚሁ ሆኜ ነው ቡክም አደርገው። ሰሚማ የሆነ ጊዜው ከደረሰ በኋላ ከምንጨናነቅ የሚዜ ልብሶች እያየሽ ለምን አጠብቂኝ? ግዴ ለማታሰቢ መታመጪ ወንፒ አንተ ጡሪራ ውሃ ይዘልኝ እስኪ when pizza meta when fi ti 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 ne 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 pa when pizza ti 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 baka metenya leader zal asida ሄሎ አቤት አቤት ማጣውሽ እሺ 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 ጥሩ ጥሩ ጆርጅ ነው ስሙ ታምነው አለ ለክፍያው አታስብ ምንም ችግር የለውም እኔ ምለውን ብቻ ያድርግ ችግር የለም። ስራዬን ጨርሼ ስንመለስ የታይላንድ ጉዞዬን አብረን እናደርጋለን። ሃይ ሃይ እንዴት ነህ? አለሁ። እውነትም የብርሃን ፍጥነት አልነገሩሽም እንዴ? ለብርሃን ፍጥነትን ከለሙሉ ቀመሩ ሰርቼ ሸጥኩለት እኔ ነኝ። ምን ዋጋ አለው ክፍያዬን ጨርሶ አልከፈለኝም እንጂ። ዘርፈሽ ነው እንዴ? እንዴ? ምን? ሳቅሽ ነው። ደሞ ድምጽሽን ቀነስ አድርጊሽ። ጋርድም ቅጠሪ። ሰሞኑን ሰላዮች ገብተዋል አሉ። ከአሜሪካ ምድር የጠፋ ሳቅ አለ እየፈለጉት ነው። ማን ነው? የኔ ፍቅር ሹፌራችን ነው። ና ግባ እየጨረስን ነው አብረን እንወርዳለና። አይ ግድ የለም ታች ልጠብቃችሁ። ታማኝ ማይ ምስክር ተብዬ መጉላላት አልፈልግም። እንደው ካላስቸግርኳችሁ ጆርጅ ብላችሁ ጥሩኝ። ኦኬ ከነ ሙሉ ክብሬ ጥሩኝ ብዬ አላስቸግራችሁም። በቀለል ባለው ጆርጅ በቃኝ። አንተ ነህ እንዴ? አዎ እኔ ነኝ። በጣም ጥሩ። በቃ ታች ጠብቀን እንመጣለን። እሺ ነይ ዳይመንድ። ረጅም ቀን ይጠብቀናል። ጎልድ ከለር ነው ያስቁት መኪና እንዳይጠፋ።
ጥሩ እንግዳ ተቀባይ ነው። እድሜ ለለውጥ እንኳን እኔ መላ ህዝቡ እንግዳ ተቀባይ ሆነልኝ። ዩኒስኮ ራሱ እንደዚህ አይነት እንግዳ አቀባበል አይቻላቅም ብሎ ሊመዘግበን ነው አሉ። እሺ ብሩ፣ ጉዳዩን እንዴት ያስኬድከው? አለቃይ አንተ እንደነገርከኝ በጥሩ ሁኔታ ያስኬድኩ ነው። በጣም ጥሩ። ምን እንደናፈቀኝ ታውቃለህ? ተጋብተን ልጆች ወልደን ይሁን በቤተሰብ ተከብረን እኔ እናትና አባት ማጣት ፍቅሬ ነው። አንተም እናቴ ማጣት ነው። ሁለታችንም ስም ነው። የኔ ፍቅር ውዴ፣ አውቃለሁ በእናትህ ማረፍ ሁሉ ጊዜም እንደምትበሳጭ አቃለሁ። ግን አስበው እስቲ እኔ እናትና አባት ይለኝ እህት ወንድም አላውቅ። አንተም እናትህን አጣህ። ታዲያ ቤተሰብ መስርተን ይሄን ጉልበታችንን ካልሸፈነ እንዴት እንችላለን? ነውዴ እሺ አልኩኩ። ሁሉም በቅርቡ ይሆናል። በቅርቡ የሚባል ነገር ግን የለም። ከዛ እዚህ ድረስ የመጣ ነው የጋብቻችንን ቀን ቆርጣን ስለ ሰርጋችን ልናቀር። እሺ እኔ ዳይመንድ፣ ታውቂያለሽ ትልቁ እቅዴ አንቺን በደስታ ማኖር ነው። የኔ ጌታ፣ አንተ አጠገቤ ካለህ እኮ እኔ ሁልጊዜም ደስተኛ ነኝ። ምን ዋጋ አለው የሚያስፈልግሽን ነገር ማሟላት ካልቻልኩ? አንተ አጠገቤ ሆነልኝ እንጂ ሁሉም ነገር ሙሉ ነው። ብችል በእንቋን ቁጥቁጬ ማኖር ነው የምፈልገው። ታዲያ ምን ስሱም ማረግ መቼ ያቅተናል? የአባቴ ብቸኛ ወራሽ መሆን ይረሳ አለ። ይኸውልህ አባቢ በዝግ አካውንት ሲያስቀምጥ የነበረውን ገንዘብ ጠበቃዬ በሚቀጥለው ሳምንት አክቲቬት ያደርግልኛል። ያኔ ገንዘብ ኖረን ማለት ነው የምንፈልገውን ነገር እናደርጋለን። ግን ይሄ አባትሽ ወንድም ስለዚህ ገንዘብ ቢሰማ ምናልባት ድርሻዬን ቢልስ? አረ እሱ አያሳስብ። እሱ እንኳን ጊዜ ኖሮት የውርስ ገንዘብ ሊጠይቅ የወንድሙን ሀዘን ራሱ መች በስነ ስርዓት ተወጣው ብለህ ነው? ይኸው ከሀገር ሀገር እየዞረ ነው ያለው። የእሱማ ሀሳብ እባክህ፣ አንድ የወንድሜ ልጅ ድሬ ኩይ አይመስልሽ? ማንም ገንዘብ አይጠንም። ባይሆን እኔ አካውንት ላይ እናስቀምጠዋለን። እስቲ እንደሚሆን እናደርገዋለን። እስከዛ ድረስ ግን አንድ ሳምንት አለ። ተረጋግተን ስለ ሰርጋችን እቅድ ማውጣት ብቻ አይደል? የኔ ፍቅር ትርስ
አንድ ስራ ዝምልና ሷን ጫርሽ ነው የመጣው ለመዝናናት ቆያን ስራ አለቃይም በዚህ ሰዓት አልችልም ማለት አልችልም ወደዚህ እንድመጣ የፈቀደልኝ እግረ መንገዴን የምጨርሰው ነገር አለ ብዬ ነው ይቅርታ ይቅርታ ስላልነገርኩሽ ይቅርታ ነው እንዴ አምስ እየሰለቸኝ ነው ያንተ የማያልቅ ይቅርታ ትረጂኝ ይቅርታ እም ስራ እኮ ነው ይሁና ካልሰራው እኮ ገንዘብ ማግኘት አልችልም እኔ ስራህን እየማቀው ለኔም ግን ጊዜ ያስፈልገኛል ይሄው አብሬሽ አይደል እንዳሁንም ያለው እኔ ጋር የታለ ከዛ ድረስ ይመጣሉ ለምዝናን አንተ ግን ይሄው ስራ ስራ ያልከን አይደል የምትወለው ጥለኸኝ ነው አይደል የምትሄደው ማን ነው አገኛችሁት ምን ድፍድፍ ነዳጁን እሱን አገኝታችሁ ነው አይደል እንደዚህ ብትጨቃጨቁት ክፍፍል ላይ አትስማማችሁ መሰለኝ መጣለኝ አልቆኝ ብዙም ባይሆንም ተጠፋፉ ቤተሰቦችን ልጆችን እንደዚህ ፕላን የመሬት ጉዳይ ካርታ ፎቅ እነዚህን የመሳሰሉትን ያለ ምንም ኮሽታ ማረካከብ ስራ ይል ገዜና ወቀ ገዜ አረብ ሰፈር ያባቱን መሬት በነጻ ተወርሶበት አንድ ባለ ሱቅ ከፎቁ ላይ ካርታና ፕላን ይቀየርከለልች አስተውስኩት ምን ነካው ግን ይሄን ነገር እኮ አንተ ማወቅ አልነበረብህም እኔ ጉዳይ አስፈጻሚ መሆኔን አንተ በፍጹም ማወቅ አልነበረብህም ምን ነካው ይህ ስራው ዳንቴ መራኝ ያንተን ሁለታ ለመከፈል በማሰብ ነው የሁለታቹ ሚስጥር ሁለታቹ ያደረጋችሁት ነገር በሁለታቹ መሃል እንደሚቀር ጠንቅቆ ያቃልሱ ጥሩሽ ምንድነው እንድረዳ የምትፈልገው ምንድነው ስራው ካርታ ነው ግን እኮ ሙሉ አይደለም አዎ ሙሉ አይደለም አባቴና ጓደኛው የማዕድና ተፈጥሮ ሀብት ቢሮ ውስጥ በአንድ ፕሮጀክት ላይ ተቀጥረው ይሰሩ ነበር ይህ ካርታ የሚያሳየው መንግስት በተቀየረበት ሰዓት ሳምፕሎች የተሰበሰቡበት በርካታ ማዕድናትን በርካታ ወርቆችን የያዘ ቦታ አሽሽተው አስቀምጠዋል እሱ ቦታ ማን ነው የሰውዬ ይህ ሰውዬ የአባቴ ጓደኛ ኦኬ በጣም ተንኮለኛ ትክክለኛውን ካርታ ለሁለት ልጆቹ አካፍሎ ሰጡ ለአባቴ ፎርጅድ ካርታ ሰጠው ይህ አሁን የምትመለከተው ካርታ ከወንድ ልጁ ላይ ያገኘሁት ካርታ አንደኛው ልጁ ከአባቴ ጋር በነበረው ጸብ ህይወቱ አለፈ አንደኛውን ካርታ ያዘችው ልጅ ደግሞ ከእናቷ ጋር ወደ ደቡብ እንደሄደች ነው ያለን መረጃ መሰለኝ። ኦኬ። መቼ ነው ወደ ደቡብ የመጡት? አባትየው ካረፈ በኋላ ነው። የሴት ልጁ ወይም የእናትየው ፎቶግራፍ አለ? ጥሩ። ለጊዜው እነዚህ ካሉ ቀላል ነው። ትንግንት ቢስራው ከበድ ስለሚል አንድ 500 ሺህ ብር ያከፈላል እዚህ ስራ 500 ሺህ ብር ብዙ ነው በጣም አንድ እንቁሳጥን ከባህር ውስጥ ፈልገን እንዳገኝ ነው ያዘስከኝ እኔ ብቻዬን አልሰራም በዙሪያዬ በጣም ክፉ ሰዎች አሉ በዛ ላይ አንተ የወርቅ ሳጥንን ስታገኝ ከውስጡ የምትዝገው እንቁ አሁን ከከፈልከው ገንዘብ ጋር ሲመጣጥን ምንም ነው
እሺ ጥሩ ስራው በጥንቃቄ እንዲሰራ ፈልጋለሁ 10% ዛሬ ሰጣል ዛሬ እንዲጀመር ነው የምፈልገው ሰው እሱ ችግር የለው ስራው ከተጠናቀቀ በኋላ ግን ለቀሪው ገንዘብ 10 ደቂቃ አልሰጥ ጥሩ እሺ ተጨማሪ መረጃ ካስፈልገኝ አገኛለሁ እንደዚህም እየፈራ የምትዝናናበት ነገር መሆኑ ነው። ካልቀዝቀዝ ያለርጓል። አሳ በርጎ ምን አይነት አመጋገብ ነው? ቀዝቀዝ ያለ እርጎ የሆነ ድራፍት ትወክሪያለሽ? ደስ ይለኛል።
አው ቢሮ ነው መምጣት ይችላል። አንተ ጋር ያሉት መረጃዎች ሁሉንም ይዛ ነው። ሪፖርቶቹን አጠናክረን እንልካለን። ፍጠን ጊዜ ይላል። እሺ። ማሪስ ምን አቋደከ? ስራ በዛብኝ። እኔ ምለ? ስራ እንዴ ነው? የቱ ስራ? ሳሙኑን ምሰርት ነው? አድካሚ ነው ግን ያው አስደሳች ነው። ቆይ ግን ምን ብትሰሩ ነው እንደዚህ ቢዚ ሆናችሁት? ምንድን ነው ስራው? ውስብስብ ነው። እኔ ባልሽ ከደከምኩኝ ይበቃል። እኔ ቆንጆ ይልቅ ደክሞኛል ልታጣ። ሲቲዮን እሺ ቀድመን እናውራት አለቀ። ሲቲዮን ፊት ለፊት ማገናኘቱ ትልቅ አደጋ አለ። እሷ እንደሌለችና በሌላ ሰው እጅ እንዳለ ብናስመስል ይሻላል። ሲቲዮን ማሳመን አቅት ለካርታው ክፍያ መጠየቋ ስለማይቀር ክፍያውን ኤርሚያስ ራሱ አዘጋጅቷል። በፍቅር ሰበብ የቀረባት ልጅ የውርስ ገንዘብ አላት። አለቀ መረጃው ካለ ለምን በቁጥር ሲዘራ አልመረመረውም? የምናወራው እኮ ወንጀል በመስራት ጥበብ ስለተካ ነው። ኤርሚያስ ብሩክ እጅ ከፍንጅ ከነካርታው ካልያዝኩት በስተቀር መረጃ ለማጥፋት ሲል የሰውን ህይወት ለመንጠቅ ወደኋላ አይልም። በጣም ውብ ነው። እንዴት ነው የሚያምረው በእናትህ? አዎ በጣም ውብ። ሰው ግን ይሄን የመሰለ የተፈጥሮ ውበት እንዴት መንከባከብ ያቅተዋል? እኔም እኮ የሚገርመኝ እሱ ነው። ድንቅ ውበት፣ ቆንጆ ውስጣዊ ማንነት። ሴትዮዋን አግኝተናቸዋል፣ ማለትም ቤታቸውን። ባለቤታቸው ነው ካርታውን ያስያዘው። 300 ሺህ ብር ጠይቋል። ስለዚህ የኔን ክፍያ እንደፈጸም ካገናኛለሁ። ለሱ ያሳስብ፣ በቅርቡ እጅ ላይ የሚገባ ገንዘብ አለ። ጥሩ። ግማሹ ካርታ ነው እጅ ላይ ያለው? ሁሌም እኔ ጋ ነው። እሱ ያሳስብ፣ ዝም ብዬ አይደለም እኮ ማለት። ጥሩ፣ ሰውየውን እቀጥረዋለሁ። የኔ ፍቅር፣ ስራ ስራዬን ስል ጣል ጣል አረኩሻ። ከነገ ጀምሮ ፈታ እንላለን። ሸኒት፣ አረ ችግር የለውም። ስራን ስራ። መቼም የሰርጋችንን ቀን መጠበቅ አልቻልኩ። እኔስ ብትል ታያለሽ። ደግሞ አገር ምድሩን ጉድ የሚያሰኝ ሰርግ ደግሼ ነው ማገባሽ። ኤርሚዬ፣ ሰርግ ምን ያረጋል? እኔ እኮ እንደ ሴቶቹ ሰርግ አያጓጓኝም፣ ጉለቴን የሚሞራው ኑሮ እንጂ። አውቃለሁ። ልቁም ሳጥን ያለው መኝታ ቤት፣ ሰፊ ኪችን፣ ወለሉ የሚያምር መኝታ ቤት፣ እንዴት የሚያምር ቤት እንደምሰራልሽ አታቂ። አይቀርም፣ ይኖረናል። እኔ ምልሽ፣ ዛሬ ጠበቃውን አገኘሽው? ምን አለሽ? ነገ አካውንቱን አክቲቬት አድርጎ እንደሚያስረክበ ይነግሩኛል። ያው ሀሳቡን ካልቀየረ መቀየርማ የለባችሁም። ማለቴ ፍቅራችንን፣ ሰርጋችንን፣ ነገሮችን በጊዜ ቦታ ቦታ ብናስይዝ የተሻለ ነው። ይህን የመሰለ ቦታ ይዤሽ መጥቼ እንዴት ፊትሽን ትዘፈዝፍ ያለሽ? ቁጭ ብለን ብናወራ ደስ ይለኛል። እሺ። አውቃለሁ ዱብዳው ነው ብሻል፣ ግን አሁን ነገሮችን የምትጋፈጭበት ሰዓት ነው። እንዴት ነው ሁለት አመት ሙሉ አቅፌው
ፍቅሬን ሰጠኝ ነበረውን ሰው ማላቀው ቃል እንኳን ለአንቺ ለኛ ማዳጋች ነበር። በሁሉም ነገር ተሰሚነት ካላቸው ሰዎች ከሆኑ ነበር የሚሰማው። አንቺ ደግሞ ገንዘብ ያለሽ ሰው ሆነሽ ተገኘሽ። አጋጣሚውን ተጠቀም። ሌላስ የማላቀው ነገር ምን አለ? ንገረኝ እስኪ። ይሄ ካርታ ለኤርሚያስ ሕይወቱ ነው። ያን ለመጠቀም ሲል ምንም ያደርጋል። ምንም ያደርጋል ማለት ምን ማለት ነው? ኤርሚያስ እጁ ላይ ይደማል። ምን? ካርታው ለማግኘት ሲል እጁ በደንብ ጨማልቋል። ያ ጋር ማስረጃ ስላልነበረ ነው ልንይዘው አልቻለም። አሁን ግን እጅ ከፍንጅ ይዞ ተቃርቧል። ቃል ተረጋጊ። አሁን እንደ ሀገር እንጂ እንደ ግለሰብ የምናስብበት ሰዓት አይደለም። ቃል አንተ ሲዋሻኝ እንዳልሆነ በምንድን ነው የማውቀው? እኔ ቃል ሁላችሁም ቂል ነው አይደለም የሚመስላችሁ? እስካሁን የምነግርሽ ውሸት ቢሆን ኖሮ ይህን ያክል አያበሳጭሽ። እባክሽን ተረጋጊ ቃል፣ ምንም አይነት ፍንጭ ማሳየት የለብሽም። ወደ ሩሜ መሄድ ነው የምፈልገው። ወደ ሩሜ አድርሰኝ። የሰጠውሽን ፖስታ ብቻሽን ተረጋግተሽ ተመልከች። ምን ማድረግ እንዳለብሽ ያኔ የራስሽ ስብዕና ይነግርሻል። አንተ ግን ምን ሆነ ነው? አሁን እኔን ከመሰለ መካሪ ጋር ሰው ይጣላል ወይ? እስቲ ንገሪኝ እስቲ። እንዴት ጎሽ ብልህ ሰው ነገሩን ከመሰረቱ ለማወቅ እንደዚህ ይጠይቃል። ለምን እንዴት ብሎ ይጠይቃል። ለምን ስቲ እውቀት ታገኛለሽ፣ እንዴት ስቲ ምክንያታዊ ትሆኛለሽ፣ መቼ የት ስቲ ደግሞ ወረኛ ትሆኛለሽ። አይዞሽ ወረኛ ስለሽ ደግሞ በሌላ መልኩ አይደለም፣ በበጎ ጎኑ ነው። እሺ አየኔ ነገር ምን እያወራሁሽ ነበረ? ሰው አሁን እንደኔ ካለ ሰው ጋር ይጣላል? አዎ፣ አንድ ጓደኛ ምን አደረገ መሰለሽ፣ ለፍቅረኛው ቀለበት ካደረገላት 6 ዓመቱ። 6 ዓመት አስቢው። አገባሻለሁ ካላት 6 ዓመቱ። አይታ አልሆን ሲላት መታ ነገርች። ቁጭ አድርጌ ትከሰሳለህ፣ ይከሱሃል ብለው። በየትኛው ወንጀሌ ነው የምከሰሰው አላለኝም። የሰው ሰርግ በማስተጓጎል የሰው ጉዳይ ሰስፔንስ በማድረግ ትከሰሳለህ ብለው ሙልጭ አድርጎ ጥሎኛል። እውነቴን እኮ ነው። እኔ እኮ የሰው ሚስት ይሆናል እኮ አስሮ ቁጭ አድርጎ ያዘው። ከዚህ በላይ ወንጀል አለ? ቆይ እሺ፣ እየተጠናኑ ቢሆንስ? ቃልዬ ደግሞ እንደው እሷ የአባይ ተፋሰስ ሀገር ናት እንደ ይህን ሁሉ ዓመት የሚያጠናት እንጂ። እሺ ቆይ አንተ ቆይ ሽመች ነው የምታገባው? ተይው የኔን ነገርማ ተይው። የኔን የግራ አጥንት ወይ አንዱ ቀቅሎ በልቷታል፣ ወይ ደግሞ ሙዚየም አስቀምጦታል። እውነቴን ነው። አሁን እኮ ሳይ ሴቱ ታሪክ እየሰራ ነው። አሁን ባለፈው አንዷን በስልክ ተዋወቅኳትና ስንጀናጀን ቆይተን ተገናኘን። ስንገናኝ ችግር ይዛት መጣችም። ችግር ሽቶ አልቆብኛል፣ የቤት አስቤዛ የለኝም፣ ገለመሌ ብላ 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 ስትል ያልጮኸ ስልክ ብድግ አድርጌ ሀይለው እያልኩ ላሽ አልኳታ። ምን ሞኝ ነው እንዲህ ያቺ ነግሬሻለሁ። ስሜን እጇ ላይ ተነቅሳ የመጣችሁ ልጅ ታሪክ ነው። አልነገርከኝ። አፍቅሬ ያለው ለማለት እኮ ነው። ገና በተዋወቅን በስንት ቀናችን ስሜን አስነቅሳ መጣች። እንደ አጋጣሚ በመሀል ተጣለ። እንደ ተነቀሰችው ተመልሳ ሄዳ ከፊቱ የሆነ ነገር ተነቅሳ እብራይስጥ ይሁን ምን ይሁን አላውቅም አስመስለው መጣች። ኧረ ተይ ምን ቡና እንጠጣለን? አድርሰኝ ያልሽ ቦታ ላድርሽ? እሺ በቃ እንሂድ። የምትፈልጊው ቦታ አድርሰሽ። አመሰግናለሁ። አንቺ መልካም ሴት ነሽ።
ጥሩ ነገር ይገባሻል። ራስሽን ጠብቂሽ። ለትንሽ ጊዜ እኔ ግሩምን ያገኘሁት እንደሆነ ኤርሚ እንዲያቃል ፈልግም። እባክህ እኔና አንተ መሃል ይቅር። ለራሴም ደግም ያልኩ ጆርጂ፣ ማፍቀር አስቸጋሪ ነገር እንደሆነ ከሚያሳዩን ሰዎች ጋር አብረን ባንሆን ጥሩ ነበር። ምን ያደርጋል? ለማንኛውም በኋላ እንገናኛለን። እስቲ ስለ እኔ ጉድ ንገረኝ። እዚህ ለምንድን ነው የመጣችሁት? ያው በተረጋጋ መንፈስ ስለ ሰርጋችን እናም ስለ ቀጣይ ህይወታችን ፕላን ለማድረግ። አንቺ ሽፋኑ ነሽ? ሽፋኑ ምንድን ነው የሚሸፍንለት? ሰርጋችሁን ተገን ማድረግ። ለአንቺ የነገረችን አንቺ ያመንሽለት ያ ውሸት ነው። እውነቱ ግን እዚህ ከመጣሹ ጊዜ ጀምሮ ለአንቺ ጊዜ አላመስጠቱ ነው። ሰውን ለመውደድ ጥናትና ምርምር አያስፈልግም። ፍቅር መሪ ነው። ዋናው ነገር ልብን ማዳመጥ ነው ብዬ አስብ ነበር። ጊዜው ነው። እይታዬ ታውሮ ነበር። ምን እየተካሄደ ነው? ምን እየሆነ ነው ያለው? እመኚ፣ አንቺ ሁሉ ነገር እያየሽ ነው። ማመን ነው ያቃተሽ። ልብሽ ዳግመኛ እንዳይጎዳ ሀዘንን ሽሽት ነው እንጂ ሁሉም ነገር ታውቂያለሽ። እሺ ቆይ እኔ ምን ላድርግ? ካርታው ያስፈልገኛል። እርጂ። ግማሹ ካርታ እጄ ከገባ ጥቅሙ ያገር። የምን ካርታ ነው? ስለምን ካርታ ነው የምታወራው? ግማሹ ካርታ እጁ ላይ ነው። ግማሹ ካርታ ደግሞ እዚያ አዋሳ አለ ስለተባለ ነው የመጣው። ለአንቺ ጊዜ ማይሰጥሽ ደግሞ በዚህ ጉዳይ ስለተጠመደ። አንቺ ማወቅ ያለብሽ እሱ እየፈለገ ያለው ሀብት የእሱ ሳይሆን የሀገር ሀብት ነው። መንግስት በተቀየረ ሰዓት ከተሰወሩ እጅግ በጣም ውድ የሀገር ሀብት መካከል አንዱ ነው። ቆይ እሺ፣ እኔ ምንድን ነው ማድረግ የምችለው? ካርታውን እንዳገኝ አድርጊ። እኔ ካርታውን አይቼ አላቅም። ደግሞ ካርታውን እየፈለግኩ እንደሆነ ካወቀ ይገለኛል። አያውቅ እና እሱም ማድረግ ከፈራሽ ካርታው እጁ ላይ መሆኑን ብቻ እርግጠኛ አድርግ። እኔ ሁሉ ነገር ቀርቶብኝ ወደ ቤቴ ብሄድስ? አንተ በራስ መንገድ ያዘው። መንገዳችን አንቺ ብቻ ነሽ። ከትልቅ ወንጀለኛ ጋር ነው ያለሽ። ቢያንስ እንዲያዝ በማድረግ ኃላፊነትሽን ተወጪ። ምንድን ነው ማደርገውሽ? ብድግ ብዬ ወይ ተነስቼ ትቼው ልሂድ? ይህንን የመሰለ የአገር ጉዳይ ደግሞ እንዴት ነው ትቼ የሚሄድ? አረ ጌታ፣ አረ ነብሴ ተጨነቀች። ሰላም ነው? ይህ ፍቅር ወይናችንን እየጠጣን ስለ ፍቅራችን፣ ስለ ሰርጋችን የሆድ የሆዳችን እናወራለን። ይህ ሙድ እንቁጭ
የኔ ውድ ስራ ስራዬን ሲል ተነጋውሻ የመጣንበትን አላማም ተውኩት። ይቅርታሽ። ኧረ ችግር የለውም። ይኸው እንደዚህ አድርገህ ካስገኛል። ሁሉም ነገር በጣም ያምራል። እውነት ደስ ብሎኛል። ማሪ ወይ ሙዚቃው በጣም ደስ ይላል። ምን እንደሚል ትርጉሙን ባውቀው ደስ ይለኝ ነበር። ምን መሰለሽ፣ ሙዚቃው ሁለት የሚዋደዱ ሰዎችን በመሃል አንድ መጥፎ አካል ገብቶ ሲለያያቸው እሱ ለሷ ሲል ቀንም ማታም ይለፋል፣ ይሰራል። ነገር ግን በመሃል በድንገት ፍቅራቸውን የሚያበላሽ የለፋበትን ልፋት የሚያበላሽ አንድ ምቀኛ በመሃላቸው ሲገባ ነው የሚያሳይ። ደስ የሚል ሙዚቃ ነው። ቤት አይደለም የሚያስፈልገን፣ ገንዘብ ነው። ገንዘብ አልገባሽ? ያ ገንዘብ የወደፊት ህይወታችን። ታዲያ እኮ ቀድመህ አልነገርከኝም። የአለቃ አሽከር ሆኖ መኖር ሰልችቶኛል። የራሳችን ድርጅት እንዲኖረን እርጅ። እባክሽ እባክሽ፣ ገንዘቡ በአሁኑ ሰዓት ያስፈልገኛል። እባክሽ ገንዘቡን ማግኘት አለ። እባክሽን እርጂ። ውዴ ውዴ፣ ሲጋራ ማጨስ እንደምታቆም ቃል ገብተህልኝ ነበር አይደል? የአረብ ሀገር ሴቶች ሰራተኞቻቸውን ለምን ከፎቅ እንደሚጥሉ ታውቂያለሽ? እነዚህ አረመኔዎች ምናቸው ይታመናል? ለምንድን ነው? ሲጋራ እንዲያጨሱ ስለማይፈቀድላቸው አባዬ። ከዚህ በኋላ ሁሉንም ነገር በራሴ መንገድ አደርገዋል። በፍጹም እንዳታደርግ። ገንዘቡን ይልቅልሃል። ቃል ከጌታ ውጭ የምታደርግ መጋረጃ መሆኗ አትርስ። ከዚች ሮቦት ጋር ታዲያ ምን አደርጋለሁ? ገንዘቡን ልሰጠኝ ካልቻለች እቅዳችን እንዳይበላሽ ውል የገባነው ከአሜሪካውያን ጋር ለዘር እንኳ ያስቀሩ ታውቃል። ነግሬያለሁ። በዚች ድሃ ሀገር ላይ የኖርን ነገሮችን በቀላሉ ማሳካት አልቻልንም። ማን ነው እቺን ሀገር ድሃ ያላት? ማን ነው ባዶ መሆናችንን ያሳመነ? ማን ነው በሱ ወይም በሱ እርዳታ ካልሆነ በስተቀር ምንም ነገር ማድረግ እንደማንችል ያመንለት? ኪስ ውስጥ ወርቅ ይዛ ካየው ያንን ወርቅ መወስድበትን መንገድ እፈልጋለሁ። በጣም ብልህ ከሆንኩ ከጭንቅላቱ ይጨምራል። ባዶ ኪስ ነው ያለህ እያልኩ ወርቅን ትተህ ከኔ እኮ ማን እንጀራ እንድት ለምን የአይምሮ ጫወታ ጫወትብሃል? ያኔ እጅን ዘርግተህ ስትለምን እኔ ኪስህ እገባለሁ። ጠፋብኝ ብለህ እንኳን እንዳታጉረመርም አድርጌ ዘርፋለሁ። ኢትዮጵያ ድሃ አይደለችም።
ስግብግቦች ደህንነቷን ያሳመኗት ተጠቂ ናት እንጂ። ፍትህ ማሰጠት ደግሞ የኛ ኃላፊነት። ከምንም በላይ ደሃነሽ እያሉ ሊዘርፏት ከቋመጡባት ወሮ በሎች የአገራችንን ሀብት ማስመለስ አለብን። በእናንተ ጀግንነት እስካሁን እርምጃችን የተሳካ ነው። ጊዜው ደርሷል። ዳይ ወደ ስራ። ሁልጊዜ አባቴ የመጨረሻ አማራጭ ምን ያስደስተኛል። ከኛ ኩርሲ ዛና አንተ የሚያል ጎረምሳ ያደረሰ አይመስልም። ያሳለፋቸውን ነገሮች ሲነግረኝ ሐሳቦቹ ስለሚገዙኝ እጅግ በጣም ብላ አባት ይመስለኝ ነበር። አባቴ ብቃቴን ስለሚያውቅ ነው ስራውን ከነሚስጥሮቹ ያወረሰኝ። ብላ አባትማ ምን ማውረድ እንዳለበት ያውቃል። አሁን ከተግባባን ማታ ገንዘቡን ታቀብሉኛላችሁ። ሰውየውን ዛሬ ቀጠሮ ያለው ገንዘቡን ሰጣለ? አዎ ገንዘቡን ሰጣለ። ልጠብቀ ቃል ምንም ነገር እንድትጠራጠር አልፈልግ። አንተ አብራህ ትሆናለ። ችግር የለው። ኤርሚያስን የት ነው ያወቅሽው? አባቴና አባቴ ተዋወቁ ነበር። ከዛ በኋላ አባቴ ሆስፒታል እያለም ሆነ በሕክምናው ተስፋ ቆርጠን ወደ ቤት ስናስገባው ኤርሚ ከአባቱ ጋር እየተመላለሰ አባቴን ይጠይቀው ነበር። ያኔ ብቸኝነቴ ወደ ኤርሚ ገፈተረ። ፍቅር ውስጥ ተደበቅኩ። በጣም ትወጃለሽ? ይህን ጥያቄ ከሳምንት በፊት ጠይቀኝ ቢሆን ኖሮ በእርግጠኝነት እመልስልህ ነበር። ግራ ገብቶኛል። ምን ነው? እስቲ ስለ ኤርሚያስ የምታውቀውን ነገር ንገረኝ። አሁን ደግሞ ባልን ለሚስት ልማ? ባል ይህ ቃል ኪዳን ቀለበቴ። እኔ አላምንም። በጣም ነው የሚያምረው። ወደድሽው? በጣም ያለበት እራት ጋብዘኝ ተንበርክከ እንደ ሰው ወግ ማድረጉን ብታሳየኝ። የኔ ፍቅር እንደዚህ አይነት ነገር እንደማልወድ ታውቂያለሽ። ይህ ሮማንቲክ ምናምናም ነገር አይመችም። ዋናው ደግሞ ከልብ ምን ማለት ይመድ። እየሰማሽኝ ነው? ፍቅር ነው እውር ወይስ ነው? ፍቅር እውር አይደለም እያሉ አንዴ በዘፈን አንዴ በሙሾ ለዘመናት ሲነግሩን ይሄው አለ። ጆሮ ነው የማይሰማው። የቱ ጋር እንደሳት ቋቅ እንዴ? መቼ ነው ስልኬን ሳይለንት ያደረኩት? ደውሎ ነበር። በቃ ባልሽ ገደለ። ጆርጅ አንድ ነገር ላስቸግር። ከዚህ በኋላ ኤርሚያስ ብለህ ጠራው። ባልሻት በለኝ። ወደ ሩምሽ ልሸኝሽ? እዚሁ እንጠብቀዋል። እንቆይብሻለን። ማለት ለምን እንደምትቆዩት ቃል ባልሽ ኤርሚያስ ስራ አለበት ታውቂያለሽ። ዛሬ ደግሞ ለስራው የሚሆን ጥብቅ ስብሰባ አለበት ያመሻል። እኔ ሚስቱ ነኝ፣ አንተ ደግሞ አስጎብኚ ሹፌራችን። እንደሚታየኝ ከሆነ ግን ቦታ ተቀያይረ ነው። አንተ የኤርሚያስን መውጫ መግቢያ ታውቃለህ። እኔ ደግሞ ምንም የማውቀው ነገር የለም። ቶ አሁን ሂድለት፣ ሳይገል በፊት ድረስለት።
ቀጫጫ ሚስት ከቦርታን ሳደርባት ቀር ቴንክ ዩ ስራ መላለሱ ካንተ አይጠበቅም። እሱን ከአባት ጋር ጨርሳለሁ። እንዴት ነው ሸንጂ? አይ እናንተ ተዝናኑ፣ ሹፌር አለ ውጪ። ቋቁር ነጠብጣቦች ወይንም ምልክቶች በፊቶት ላይ እየወጣ ተቸግረዋል? አይጨነቁ። ማዶስ ምንም አይነት ጉዳትን ሳያስከትል እነኚህን ጥቋቁር ምልክቶች በቀላሉ በማጥፋት የችግሮት መፍትሄ ይሆናል። የማዶስን የፊት ቅባትና ሳሙና በመጠቀም ባጭር ጊዜ ውስጥ 73% የቆዳ መጠንከርንና የተሻለ የቆዳ ይዞታን ያገኛሉ። ጥራቱን በተመለከተ ምንም አይጨነቁ። በውስጡ የተካተቱት ንጥረ ነገሮች ሁሉንም የአውሮፓ ሬጉሌሽን ያሟላ ሲሆን ለማንኛውም አይነት የቆዳ ጉዳቶች አይጋለጡም። የማዶስን የፊት ክሬም በእነዚህ ሀገሮች ያገኙታል። አሊያም ለበለጠ መረጃ በዚህ ስልክ ይደውሉ። ማዶስ ማለት ነው ጣፋቢ ማለት የት ነው ያለነው? ዱባይ ወይስ ሙምባይ? በዚህ ጣባብ ከተማ ውስጥ ግልጽ በሆነ ሁኔታ ጣፋብኝ ተላላ እንዴ? ከቦርሳን አከርቦኝ ያ ከተከዘኝ። ኤርሚያስ ምንድነው ይያልከኝ ያለው? እኔ ወደ አንተ የመጣው መኪና ተበላሽብኝ፣ መኪና ሳሰራ ነው የዘገየውብ። መኪና እንደተበላሸብኝ እየነገርኩ ኤርሚያስ አይው ለአዳም ጠኝ። እኔ እናንተን ያገናኘን እኮ ስራ ነው። እንዴት እንደዚህ ትለኛለህ? እኔ ሳልመጣ ከቦታው መንቀሳቀስ አልነበረብህ መጀመሪያ። ነግ ኤርሚያስ ነገርኩ እኮ እንዴ። እሺ እንኳን ተረፋውን ብዙ አልጎዱን። ጥሩ ሌላውን ስመጣ እንነጋገራለን። ይሄ ሁሉ ላንቺ ስል ነው እንደዚህ የምትወደው? የተሻለ ህይወት ልሰጥሽ። ምንድነው? ቆይ የሰራሁትን ገንዘብ እጂ ላንቺ ለነግርሽ ደረቴን ነፍቼ ስመጣ ቦዘኔዎች ይዘው መንገድ ላይ ዘርፉ። ምን የሚሉት ድራማ ነው? ደርሼ ደርሼ እንዴት እንደዚህ ሆነ?
ኤርሚያስ መጠበቅ ነበርበት አይደል? ይሄን ያለ ያቆየን አይገባም። እኔ ደግሞ ስራ ሲበላሽ ደስ አይለኝም። ምክንያቱም ጥቅሙ ይሁንላችሁ። ምን እየተካሄደ እንደሆነ ትነግረኝ ትችላለህ? የተፈጠረው ነገር ሁላችንንም አስደንግጦናል። ከኔ በላይ ግን ልትደነግጡ አትችሉ። አመንኳችሁ። የትብብር ጥያቄያችሁን ተቀበልኩ። እየሆነ ያለው ነገር ግን የተለየ ነው። ኤርሚያስ ማን ይደበደበ? እያጣራ ነው። ዘራፊዎች አሉ። በምሽት ደግሞ ቦርሳ ይዞ መንከርፈፍ እንኳን ለዘራፊ ጨዋ ሰውንም ዘረፉኝ የሚያሰኘው። ህይወቴን አደጋ ላይ ጥዬ ተባበርኳችሁ። የእናንተው አባል ነኝ፣ የቡድናችሁ አካል ነኝ ብዬ ሳስብ አሁን ሰይና ስላንቺ የምናወራበት ሰዓት አይደል። ጉዳዩ የአገር ጉዳይ ነው። ምን ማለት ነው? ሁላችንም እኮ አገራችን እንወዳለን። የምንገልጽበት መንገድ ይለያይ እንጂ። ስማኝ፣ ለሀገሬ መሞት ካለብኝ አሁን እዚህ ጋር ሞታለሁ። ስሞት ግን በበቂ ምክንያት ነው እንጂ ምንነቱን በማላቀው ነገር ሞቼ ትርጉም አልባ መሆን አልፈልግም። ንገሪኝ ካል እንዳንተ አይነት ዘራፊና ሌባ ስለ ሀገር ሲያወራ አያምርበትም። እሺ ካል የዘንድሮ ሴቶች እንደው እብደታችሁ ከጆሮአችሁ ነው የሚጀምራችሁ። ምን ሁሉም ነገር ምታቅ ነው የሚመስለኝ። እንዴ ምንድነው? በቃ ከጀርባ የሆናችሁ ምስቁብኝ ነው የሚመስለኝ። ምንድነው? ምን ለምን? አይዞሽ አይዞሽ። በቃ አሁን ሁሉንም ነገር ምታቅበት ጊዜው ደርሷል። በቃ ማናችሁንም ማመን አልችልም። ማናችሁንም ወይዘሮ ትግስት ለዚህ ካርታ የከፈሉትን መስዋዕትነት ሁላችንም እናውቃለን። ግን አሁን ለጊዜውም ቢሆን ይህ ካርታ ኤርሚያስ እጅ መግባት አለበት። ምን አልከኝ? አለቃ አንዴ ነን እናንተ እናውራ። እሺ እማ አንድ ጊዜ ብቻ ወጭ ጠብቁኝ። እሺ ብሩክ
ቤታቸው ለምን ድንገተኛ አሳናረገው? ኩስስ ብለው ስታያቸው ሞኝ መሰሉ። ሴትየዋ ከወጥመድ ውስጥ ያመለጡ አይጥ በላቸው። ከድርድር ውጪ መፍትሄ የለም። አለቃ ቆይ እስቲ አንድ ዕድል እንስጣቸው። የእናቴ ልጅ ወንድሜ እንዴት ላድርግ? ወይ አንድ ፍሬው ልጅ እንዲያረጉብኝ እንዲያበላሹብኝ፣ እንዴት ላድርግ? ልጄ ለእርሶ የወንድሞ ልጅ መሞት የገዳዩ በነፃነት መኖር የሞት ሞት እንደሆነ አውቃለሁ። ወንድሞት ይህ ካርታ በግለሰቦች እጅ እንዳይገባ ብሎ ሞትን መርጧል። ለእውነት የቆመ ጀግና ነው። ማንም ላይዘምርላቸው ይችላል፣ ነገር ግን በግፍ የተገደሉ ጀግና ሰው ናቸው። ስማቸው ሲወሳ ይኖራል። ካርታውን ይስጡኝ፣ በመንገዴ ልሄድ ቃል እገባለታለሁ። የማዕድኑ ስፍራ ሲገኝ በወንድሞና በወንድሞ ልጅ ስም እንዲሰየም አደርጋለሁ። የሚገባቸውንም ክብር ያገኛሉ። እሺ ልጄ፣ እሰጥሃለሁ ልጄ። ምን አደርጋለሁ? እሰጥሃለሁ። ቃል ይህ አይኔን ተመልከችው። እኔ የፈለገ ክፉ ብሆን ከእናቴ መቀነት እዘርፋለሁ። አገሬ ደግሞ ለእኔ እናቴ ናት። ከዚህ በኋላ እንድተባበርክ የምትፈልግ ከሆነ እያንዳንዱ ቅደን ንገረኝ። ክሩ እኔ በነገሮች ግራ መጋባት ደክሞኛል። ገንዘቡን ስጪው። ለእሱም ሰጠው ምንም አይነት ገንዘብ የለኝም። እኔ እሱ ገንዘብ ማግኘቱ አለማግኘቱ አይደለም ያሳስበኝ። እሱ ገንዘቡን ካላገኘ ንጹሐኖችን ይገላል። የእኔስ ንጹህነት? የእኔ ንጹህነት አይታየህም? ቃል፣ እኛ ትልልቅ ሰዎች ነገሮችን ለምን ወደ ኋላ እንመልሳለን? ሄሎ ቢሳ፣ ሳቢውን ለምን አዘገያችሁ? ቦስ፣ የሆነ ሰው እየተከታተለ። ምን? በዛን ያዘገየን አታ ያለበት ቦታ ላይ። ችግር የለውም፣ እንዲከተላችሁ አልጋችሁት ነው። እሺ፣ እሱ ከነ ጋር ይጋፈጣል። ወንጀለኞችን ወደ ማረፊያ ቤት ልከናቸዋል። ብዙ ለፈው፣ ብዙ ደከምኩ፣ ግን አልቻልኩም። ደከም ነገሮች ከዚህ በኋላ አንቺ በፈለግሽው መንገድ ነው።
ገንዘቡን አግኝቼ ነገሮች ተሳክቶ ቢሆን ህይወታችን እስከ መጨረሻው ይተሳካል። ያስፈልገውን ገንዘብ ይዤ መጥቻለሁ። በዚህ ሰዓት እዚህ ድረስ መምጣት አልነበረብህም። በጣም አደገኛ ነው እኮ። ያ ግን ደግሞ ገንዘቡ በጊዜ አንቺ እጅ መግባት አለበት። ወስደሽ ስጪው። ታዲያ ከራስሽ እንደምትሰጪው አድርገሽ ስጪው። እሺ። እንደዚህ በፌስታል ያደረኩልሽ ቦርሳውን ሱ ስለማይቆም ለኛ ባህሪ ያሳያለው አንተ ሆንክ ምንድነው? ቆይ በሩን ሰጣሽ? ማስተካከል ስለጨብታል። ካርታው ተዘጋጅቷል። እሱ ሲወጣ አሩምሽ ቁጭ በይ። ምንም እንዳልተፈጠረውኝ ልክ እሱ ሲመለስ መልእክት ሰጥቻለሁ። ካርታውን ሲያወጣው ያኔ እዚህ እንገናኛለን። ሰውዬ ካርታ ስለምትለው ነገር ምንም ያየው በፍንጭ የለም። በዛ ላይ ቆይ ምን ብዬ ነው የምወጣው? ኤርሚያስ ጌታቸው ማለት ጮክ ሰው ራሱ ያስወጣሽ። ምን ካርታውን ሲያየው ማንንም እንዲያየው አይፈልግም። ለዛ ነው የሚያስወጣሽ። ቃል እንዴት መውጣት እንዳለብሽ አላውቅም፣ ግን እንዴትም ብለሽ ከዛ ቦታ መውጣት አለብሽ። ብዙ ነገር እየደረሰብሽ አቃል። ግን ማኝ ምንም ነገር አትሆኝም። ምን ያለውልሽ? ግሩም በጣም ፈርቻለሁ። መሞት መሞት እየመሰለኝ ነው። ካርታውን ይዛል። አንተስ ገንዘቡን ይዘሃል? ሙሉን ይሻል። ጥሩ። ይካርታ ትልቁ ዋጋ እንደሚያወጣ ሳላቀር ይችላል። ብዙ ብር እንደሚያስገኝልኝ አውቃለሁ። ስለቸገረኝ። ለምታስበውና ለችግር የሚሆን በቂ ገንዘብ ነው የሚሰጠው ይመስለኛል። ስለዚህ ጥሩ ተጠቃሚ ነው። ጥሩ ስራ ነው። ቴንክ ዩ። ከዚህ ውስጥ ይሄንን ሁሉ አመት የደበቀኝን ሚስጥር ሳላይ ከዚህ ክፍል ንቅንቅ አልልም። ከእንዳንቺ አይነት አሻንጉሊት ጋር ማባክነው ጊዜ የለኝም። ከዚህ ክፍል እማትወጪ ከሆነ ከዚህ ፎቅ ላይ ወረውርሻለሁ። እንግዲያውስ
ሬሳዬ ከዚህ ክፍል ይወጣል እንጂ እኔ አልወጣም። እሺ እና ያለና እና ያለን ልቀቀኝ። አለቃ ለምበር በርግረ ነንገባ የግድ ሷ መውጣት አለባት። ካልወጣች ምልክት ትሰጣናለች። ምልክቱን እንኳን ነገርከ ብሮ ካንተ አርፍደህ ስለመጣህ ነው። እኛ መጀመሪያ ቀድመን ስለተገናኘን ብዙ ነገር አውርተናል። ቃል ከዛ መውጣት አለባት። ካልወጣች አስቸጋሪ ሁኔታ ከተፈጠረ መብራት በማጥፋት ምልክት ትሰጣናለች። ኤርሚያስ ጌታቸው ማለት ጮክ ሰው በሷ ፊት ካርታውን አይከፍተው። እሷ ውስጥ ያለች ከገባን ምናልባት ሊጎዳት ወይም ደግሞ ሊጠቀምባት ይችላል። እዚሁ ጠብቁ። ነግሬ ነበር አረ እንዳት ሞከሩ። ማንንም ሰው ሽጉጥ መያዝ ይችላል። መተውከስ መችለው ግን እኔ ብቻ ነኝ። የእስር ቤት በሮች ወለል ብለው የጠበቁ እንዴ ወይንስ
አቤት። የጠዋትን ቀልፍ ለኛ እንዳልተፈቀደ በስልጠና ወቅት አልነገሩም እንዴ? ምን ባክ፣ ለዘመን አስጠብቃት የነበረው የአልጋ ላይ እንቅልፍ አልጠገብላኝ ነው ማስተምሮኛል። በልተነስ በጎጥ መንገድ ሲዘዋወር የነበረ አሽሽ ባለቤቱ ከነ መኪናው ጥሎ ጠፍቷል። አስፈላጊውን መረጃ እዛ ጠረጴዛ ላይ አስቀምጬ ይላሉ። ስንት ኪሎ ነው ግን? ሰው ከፍቷል። ነገር ውስጥ በኩንታል ምን? ጭራሽ ሀገሪቷን ሊያጦዟት ነው እንዴ? ይሄ ህዝብ እንኳን አሽሽ አጭሶ ለዚሁም ጦዟል። እሺ አለቃ፣ እሺ በኩንታል ሊያስፈጩት ነው ሊያጨሱት ነው? ይሄንን ስቃይ የበዛበት ምሬት ያለበት ዋይታ የሞላበት ጭቅጭቅ ንዝንዝ የሆነ ሁል ጊዜ አንድ አልጋ ላይ መተኛት፣ ሁል ጊዜ ስትነሽ የሆነ አንድ ሰው ማየት ቤት ውስጥ በቃ በጣም አሰልቺ አድካሚ እና አምሶሪ ቃል በጣም ነው ማዝነው። ይህንን ስነግርሽ እኔ እስካሁን ከአንቺ ጋር ያሳለፍኩት የፍቅር ጊዜ እጅግ በጣም አድካሚ አሰልቺና አስጠሊታ ነበር። ከዚህ በኋላ እኔ ከአንቺ ጋር አብሬ መኖር አልችልም። ምን ማለት ነው? ቆይ ምንድን የጎደለብህ? ታገቢኛለሽ? እኔ አሁንስ ይሄ ቀለበት ነው እሺ ስልችት ያለ ሰዎችን ከምንም ነገር በላይ ቆንጆ የሚያደርጋቸው ደግነትና ቅንነት ነው። የመጣንበት መንገድ ቀላል አይደለም። አምላክ አብሮን ባይኖር ኖሮ ሁሉም ከባድ ነው። የተመሰቃቀለው ቤታችን አሁን ተስተካክሏል። እውነትንና ፍትህን አነጣጥሮ መኖር አይቻልም። Woo!